ይሄ ለራስ ሲቆርሱ አያሳንሱ ነው። ለእኛስ ለእኛስ እንዴ እንተሳሰብ እንጂ ቤተሰብ አጫጭር እቃ ያላችሁ ወንዶቻችን ምን አይነት እቃ ነው የምታወሪው? የቲክቶክ ፖለቲካ ብዬ አልፍ ያለሁ። ከዛ ውጪ አይዶ ነው ምን አይነት ትርጉም እንደሚሰጠው ናታል። ግን ያው በአሰቃቂ ሁኔታ ነው የገደሏት እና በጣም አዝነናል። እርጥብ ነው እድላም ልቧ ሰው አይጠላም ሰላም ሰላም፣ ጤና ይስጥልን ቤተሰቦቻችን፣ እንዴት አላችሁ? እንደምን ቆያችሁ? እሁድና ቅዳሜያችሁን እረፍት እንዴት አሳለፋችሁ? በያላችሁበት ሰላም እንደምትሆኑ ሰላምም እንደሆናችሁ ተስፋ አደርጋለሁ። እሁድን አርፈን ዛሬ በታላቁ ሰኞ ተመልሰን ተገናኝተናል። በዛሬ ጉዳዮቻችንም እንግዲህ እሁድና ቅዳሜ ብዙ ነገር ተፈጥሯል፣ በእነሱ ጉዳይ ላይ እንወያያለን። የተለያዩ ቪዲዮዎች ተሰባስበዋል፣ እነሱን እያያ ሪላክስ እናደርጋለን። በሚያዝናኑ የተዝናኑ ሀሳብ አስተያየቶችን የሚፈልጉት ቪዲዮ ላይ ደግሞ እናንተ ሀሳባችሁን ቪዲዮ ካለቀ በኋላ መጨረሻ ላይ ሀሳባችሁን ታስቀምጣላችሁ። እኔም ደግሞ ቪዲዮ መካከል ላይ ሀሳቤን ጣል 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 አደርጋለሁ። እንደተለመደው ቤተሰቦቻችን ታውቁታላችሁ፣ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ ቻናሉን፣ ቪዲዮንም ላይክ ማድረጋችሁን በፍጹም እንዳትረሱ። አንድ ቀን ብንጠፋ ይሁላ ጉድ፣ በጣም ነው የሚገርመው፣ በጣም ነው የሚገርመው። ብቻ ሰብስክራይብ አድርጉ። ወደ ዛሬ ቪዲዮቻችን እንሄዳለን። ፖይንት ኦፍ ቪው ዛት ዋን አስመሳይ ቅናታም ገርል ዋት ደንቆሮ ደግሞ ደወለች። ምንም ታስጠላኝ ማን በነገራት ውሽ ያኔ ቆንጆ ልሽኒ ማን ሊነሽልኝ ባሌ ሱቅ ከፈተልኝ። ወይኔ ላንቺ እንዴት ደስ እንዳለኝ የኔ ቆንጆ፣ እንኳን ደስ አለሽ። አቤት አቤት፣ መጥቼ መርቅልሻለሁ። በቃ እሺ ቻው። በእሷ ቤት እኮ ማስቀናት ነው ትመስላለች። በእግዚአብሔር ስም ቅናት አይነት አለው። እንደውም ይሄኛው ቅናት በጣም ነው የሚለየው፣ በጣም ይለያል። ኧረ በስመ አብ፣ እንደዚህ አይነት ጓደኛ ግን ራቁ። የኢትዮጵያ ትራፊክ ጭንቅንቅ ይህን ይመስላል። ሹፌር ንዳው እንጂ ሚስቴክ ኮል ቶልድ ነው። የለቡን መንገድ ታውቀዋለህ፣ ምንም ማድረግ አይቻልም። እንግዲህ ተዘጋግቷል። ረምጧ መጣ እዚሁ ልትወልደው እኮ ነው። ትራፊክ ተጨናንቋል። ወደ ልሂድ በናት። አረ ወለደችው። አረ በናት ንዳው፣ አደገ እኮ ልጁ። ጎረመሰና አጣበበኝ እኮ ይሄ ልጅ። አረ በናት ምንድን ነው እንዴ? ያው እዚሁ ቁጭ ብለን ተመረቀ። አረ እያየሁት የልጅ ልጅ ዱብ አረገ። ትንሽ ከቆየን እኮ እዚሁ ቁጭ ባለበት እንደኔ ይመለጠል። አረ እናንተም ታረጃላችሁ፣ ከሞታችሁ ይህ ልትቀበሉ ነው። በእርግጥ ግነት አለው፣ የቀልድ ግነት አለው እንጂ እንት ነገር የሚሰራበትን ሰዓት በቃ መንገድ ላይ ነው የምታሳልፉት። በተለይ ወደ ሀያት መስመር፣ ወደ ጀሞ መሄድ፣ ወደ ቃሊቲ መሄድ በተለይ ከሰዓት ከስምንት ሰዓት በኋላ የማይታሰብ መንገድ። በቃ በስማ ዳብሪቱ ጨዋታ ትዳር እንዴት ነው? እንዳልኩሽ እያረግሽ ነው። ያንኑ ድሪያ ነው የምለብሽው። አሁንም ዝም ብላችሁ ነው በቃ የምትጋደሙት? ወይ ድሪያውን አጠር አድርጊው እንዴ! ምንድን ነው አንቺ? ምንድን ነው መካሻም መካሻ ነው። አንቺም አንቺ ነሽ። እንዴት ሊኮን ነው ታዲያ? ስሚ ልንገርሽ፣ ቲቪ ሲያይ እሱ ተቀምጦ አንቺ ሪሞትሽን ፊት ለፊቱ ጣል ታረጊና ከወገብሽ ጎንበስ ብለሽ አጠር ያለ ድሪያሽን ለብሰሽ እንደዚህ እንደ መፈለግ ነገር ትሆኝና ፍንድድ ብለሽ ለብዙ ሰዓት እሱ ሌላ ታምር ውስጥ እስኪገባ ፍንድድ ብለሽ ከኋላሽ ወዝ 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 እያረግሽ እንደ መፈለግ መሆን። ያኔ ምን እንደሚሆን ልነግርሽም አልችልም። አንቺ እኛ ስንሾር የምናድረው እኮ እኛ የምንለብሰው ለማንችሎት የምለብሰው ልብስ ለአንቺ ፑታንታ ነው ማለት ነው። በቃ እኮ በቃ እንደዛ ካልሆነ ሊሆን አይችልም። ታዲያ እንዴ ቂቤ እኮ ነው የቀረሽ እናትሽ ላይ። እዛው እናትሽ ቤት መጥቶ አያገኝሽም እንዴ? ለዚህ ለዚህ እንዴት ነው ነገሩ? ጨዋታ ከሌለው ትመክር የለ እንዴ? ሆ ህልም ፍቱልኝ ይላል። ዚጋ ደግሞ ሰላም ነው። ገረመኝ። መጣ ምንድን ነው እንትን ህልም እንድፈታል ነበረ ንገረኝ። ማታ ነው በህልሜ ነው በጊ ይመስለኛል። ግን ውሻ አለ ሚያው ደግሞ ትላለች። ግን ፍየሉ የሚታየኛል ዶሮ ነው ግን በአብዛኛው የቀረበኝ እንዲቀርበው። ግን በግ ነው እንዳልጠበው ኮኩሉ ይላል። ከዛ ከበቡን ዞር ስል ግን ምንድን ድምፅ ግን አለ እንዳለ ስም ያደረገኝ ድምፁ ነው ይላል። በግ ነው እንዳለ
ፍየል ነው እንዳልል በይላል እና ፍታል ወሰደ ምን ይፍታል ምን ምን የተቋጠረ ነገር ይዘ ነው እንደመጣው እንዴ በቃ ቀጀት ነው ብራዘር አንድ ብሩን አየሁ ክርስቶስን ያየሁትን አታምኑ ዋት በኢየሱስ እንዴ ሲጫወትብን የነበረው አንድ ብር በጌታስ ክርስቶስን ይሄ አንድ ብር አይደለም ካላችሁ ክርስቶስን እኔ እቀጣለሁ እንዴ አረ ይኸው ካሜራው ምናምን ጫልሞብኝ ነው እሱ በጌታስ ካሜራውን አዞርላችኋለሁ በእናታችሁት በእናታችሁ እንዴ አረ እኔ አላምንም በጌታስ ይኸው በእናታችሁ ካሜራውን ላዞርላችሁ በእናታችሁ አሬዩት በእናታችሁ እኔ ወሬ የጠማሁት ተወሰውሰው አለ ይመች እሺ የቆሎ ነጋዴው ታሪክ ተቀየረ አላ ቆሎ ታገበኛለህ ትዳር አዎ እንዴ ለናሳፈንሽ ወርስ ዶዝ ሙዛ ቆሎ ተከሽሩ ይመች አረ ችግር የለው ወንድምታ አግሩ ላብዝ መካ እንዴ ቀየረች ቆሎ እንደታ እንዴ ቆሎ አጫጭር እቃ ያላችሁ ወንዶቻችን ምን አይነት እቃ ነው የምታወሩት ከእንግዲህ ሐሳብ አይግባውት ይሎታል እንግዲህ ሳይንስ ፍቅረኛዬን አላረካትም አላስደስታትም ብለው አጭር እቃ ብቻ ስላሉት ሐሳብ አይግባውት ይሎታል 70-80% የሚሆነው የሴት ልጅ ስሜት እንግዲህ ከውጪ ባለው አካሏ ላይ የሚመሰረት ነው ይለናል ከሰባ እስከ 80 የሚሆነውን የስሜት አካሎን ከውጪ ባለው አካሏ ላይ ካነቃቃችሁ በኋላ ሌላው የሚቀረው 20% እንግዲህ ቴክኒክ ብቻ ነው የሚጠይቀው ስለዚህ እቃዬ ትንሽ ነው አላረካትም አላስደስታትም ብላችሁ ሐሳብ እንዳይገባችሁ ምክንያቱም ከውጪ ባለው አካሏ ላይ ከሰባ እስከ 80% ከሆነ የስሜት ህዋሳቷ የሚነቃቃው የእናንተ ድርሻ 20% ነው ማለት ነው ስለዚህ 20%ቱ ቴክኒክ ብቻ ስለሚጠይቅ እሱን እንግዲህ አጥብቃችሁ መስራት ይኖርባችኋል ሃቪ ጉድ ዴይ ጋይስ ይሄ ለራሲ ቆርሱ አያሳንሱ ነው ለኛስ እንዴ እንተሳሰብ እንጂ ቤተሰብ ያንዱን ወገን ብቻ ተናግረሽ እንዴት ይደረጋል ወይስ ምን አይነት ቃ ነው ያወራሽ እኔ ተሳስቼ እኮ ነው እስቲ አርሙ ኮዬ አራዳ ራይድ ሲጠቀም ቢላይ ኳት ኮዬ እኮ አዲስ አበባ ዝብኖ እንዳለ አሃ ቴድ ያለ አዎ ሄዳለሁ ናገባ እሺ ጌታ እሺ ሰገመኪና ገባ ሰገመኪና አ እንዳኔ እንት ቆንጆ መኪና ቆንጆ እና ሰላም ሰላም ወዴት ልትይ ነው እንት ነይ አረ ሱቶ ስክሪን ይስ ቦሎ ነው እሱ ቦሎ አስፖስ ቦክዮ አንተነ ወዴት ነው የምትሄደው ጉዴን ተናገር ወዴት ነው የምትሄደው እኔ ወደ ቤት ነው የምሄድ እሺ ቀበቶ ሰር ቀበቶ ሰር ቀበቶ እኔ ተተን ያረጋው አረለም ይሄኛው ቀበቱ ይሄኛው ቀበቱ አሬ አይዞ ይሄ ለርሻ ለበሪው አሪፍ ነው አዎ ሰራ እና ወዲ ነው ተይነው በቃ ወደ ኮየ ፈጪ ነው አዎ ኮየ ወይኔ ደሞ በቃ ምንም አረለም የመኪናው ጎማ ዝነን አረለም በቃ ነው ደሞ እንትን ነው ሄሊኮፕተር እንትን ነው ዝም ብሎ አሻንጉሊት ነገር አስነዳኝ አንዴ አንተ ምን እንደፍቀር ሳይኖር እንዴት እንደዳለ በእናታስ ወይኔ አረ በቃ ሰውዬ ወይ ውረድልኝ በቃ ውረድልኝ ምን አረ ውረድልኝ በቃ አልፈልግም ውረድልኝ ሂድልኝ ፌሩም እዛው አካባቢ ሳይሆን አይቀርም እነት ለማናገር ተሳፋሪው ሳይርስ ፌሩ እዛ ሳይሆን አይቀርም በነገራችን ሳፋሪ ቀይሩ ሰዎች ወደ ኮይ ፈጪ ወደ ምናምን ቱሉ ዲምቱ ምናምን አራብሳ ምናምን ይሄዱት አሁን እኮ ኢታ ሀገር ሰዎች ይመስላቸዋል ከሌላ ሀገር አልመጡም ኢትዮጵያውያኑ ነው ማhall አዲስ አበባ ሲኖሩ የነበሩ ሰዎች ናቸውና ከቤት ፈረሳ ጋር ተያይዞ ሰው ካንድ ቦታ ወደ አንድ ቦታ መዛወሩ ጋር ተያይዞ አንድ መረጃ በጣም የሚያሳዝን መረጃ ወጥቷል አንዳንዱ ሲወጣ በጣም ያሳዝናል ልብ ይነካል ያው ለማቱ እንዳለ ሆኖ አስፈላጊነቱ እንዳለ ሆኖ ሰው ፊሊንግ ግን በጣም ያሳዝን ያልኩበት ምክንያት ብዙ ነውና ራሱን ያጠፋም ሰው ስላለ ነው ቤቱ ለልማት የፈረሰበት ወጣት ራሱን አጠፋ
በመዲናዋ ምዕራፍ 2 ላይ የሚገኘው የኮሪደር ልማት ከመገናኛ ሜክሲኮ ባለው መስመር ቦሌ አትላስ አካባቢ በጸጋ ሆስፒታል ፊት ለፊት የሚገኙ መኖሪያ ቤቶች ውስጥ ኗሪ ሆነውና ሥራውን በዚሁ ልማት ያጣወጣት አዲሱ ካሳውን በቀርቡ የወለደችው ባለቤቱና የልጅ አባት የነበረ ሲሆን ተስፋ በመቁረጥ ወጣቱ ራሱን ማጥፋቱን ታማኙ ጋዜጠኛ ኤልያስ መሰረት አስታወቀ። አይ ካዛንቺስ አለቀስን እኮ ይላል። ይሄ ደግሞ በጣም አንጀት ይበላል። በጣም ነው የሚያሳዝኑት እነት እንግዲህ ቻው ሲባባሉ ሲሰነባበቱ ነው ያንዳንዳቸው። ነገራችን ላይ ስለሰው ከአንድ ቦታ ወደ አንድ ቦታ መነሳት እናነሳ የሚያሳዝነው ነገር የኢትዮጵያ ህዝብ አብዛኛው ያልተማረ ወይ ደግሞ ፕላን ቢ የሌለው ህዝብ ነው። አብዛኛው ነው ያለው። በስራም በማህበራዊ ህይወትም ፕላን ቢን ያለመደ ወይ ደግሞ አንድ ስራ ላይ ዲፔንድ ሆኖ አንድ ቦታ ላይ ዲፔንድ ሆኖ የሚኖር ሰው አንድ ስራ የሆነ ቦታ ላይ ያስለምዶ እሱም ብቻ በመስራት የሚኖር ህዝብ ስለሆነ ነው የሚያሳዝነው እንጂ የልማት ጉዳይ አይደለም የሚያሳዝነው። አንድ ቦታ ተነስቶ ወደ አንድ ቦታ ሲሄዱ፣ በተለይ እንደዚህ አዳዲስ ሰፈሮች ላይ ሲሄዱ ያለማ ሰፈር ነው። አንዳንድ ስራዎችን ሰርተው የሚተዳደሩ የነበሩ ሰዎች ያንን ስራ እስከሚያስለምዱ ድረስ በጣም መቸገራቸው፣ የሰው እጅ ማየታቸው የማይቀር ነገር ነው። በዛ ላይ አብሮ ያደጉ ህጻናት ሲለያዩ ደግሞ ብቸኝነት ይሰማቸዋል፣ ፊል ያደርጉታል። እና እሱ ነገሩ ነው የሚያሳዝነው። አዲስ አበባ 40%ቷ እንደምትነሳ አንዳንድ መረጃዎች አሉ። በህይወቴ እንደዚህ አይነት ነገር ይገጥመኛል ብዬ አስቤ አላውቅም። እና ህይወት በቃ ይከብዳችሁ የለ? ህይወት ከብዳችሁ አያውቅም? በጣም ነው የከበደኝ። በጣም ነገሮች ተደጋገሙብኝ፣ ተደራረቡብኝ። እግዚአብሔር የሚወደውን ሰው ይሆናል የሚፈትን። ብዙ ችግር ነው እየደረሰብኛል፣ ብዙ ችግር። አሁን ያሳለፍነው የቅርቡ አዲስ ዓመት ላይ መስከረም አንድ ላይ ራሱ ምን እንደገጠመኝ ታውቃላችሁ? በቃ ሰው በደስታ ዓመት በዓልን ሲቀበል፣ እኔ ግን አባቴን መስከረም አንድ ላይ ነው እንቁጣጣሽ ሎተሪ ወጣለታ። እንደዚህ ብለህ መተወን ይከብዳል። በቃ ይሄንን እንድሰራል ነው። ጨራሽ ዳይሬክተር ነው አስባችሁታል? እንደዚህ ብለህ መተወን ያቅታል ለማለት ይህን ለትረከ። አቤት ሰው እንደጓጓ ምን ለማለት ፈልጎ ነው ብሎ ስንት ሰው ለመስማት እንደጓጓ አስቡ። መጣ ትሰል፣ ሌላ ቤት ላይ እንደፈለግ አድርገ ትንጫጭ። እኔ ቤት ላይ በምንም ታምራ ትሰል። ጃኒ ጎይድ እኔ ሳላውቅ አሁን ትርጉም ምናምን ያልከውን እኔ አላውቅም። እንደ ትሬንድ ነው ማለት ወደ 60 ሺህ ምናምን ሰው ነው፣ ብዙ ቲክታከር ሰርቶበታል። ለምን እኔ ጋር ፎከስ እንዳላረጋችሁ አላውቅም፣ ግን ይቅርታ፣ ባለማወቅ ነው። አላወቅኩም፣ ቪዲዮውንም ፕራይቬት አድርጌዋለሁ። ይቅርታ፣ ይሄን ለማለት ነው የመጣሁት። ይሄንን እህቴ፣ ቆይ አንድ ነገር፣ ይሄንን ቪዲዮ ሳታውቂ ነው ያደረግሽዋል? አዎ፣ እግዚአብሔር አላውቅም። በቃ ሙዚቃው የኦሮሚያ ሙዚቃ መሰለኝ፣ ባህል እሬቻ ነበረ። የአማራ ክልል ሄጄ አስተዋውቅ ያለው የባህል እንትን እሰራለሁ ማለት ትግራይም ሄጄ ያለው ሁሉም ሀገር ነው መሄደውን እኔ እና ለምን እኔ ጋር እንደገነና አላውቅም። አሁንም ግን ካስቀየምኳችሁ ይቅርታ፣ ባለማወቅ ነው። ቪዲዮውንም አጥፍቼዋለሁ፣ ፕራይቬት አድርጌዋለሁ። ይቅርታ እንጂ ትርጉሙን ሳታውቂ ነው የለጠሽው። ትርጉም ምንም ነገር ኦሮምኛችም እስከንጨረሹ እኔ በጣም ነው የሚገርመኝ። የቲክቶክ ፖለቲካ ብያዋለሁ መጀመሪያ ላይ የቲክቶክ ፖለቲካ ብዬ ልለፍ። ከዛ ውጭ የፖለቲካ ጋር ለመነጋገር አይደለም። አማራም፣ ኦሮሞም፣ ትግሬም፣ ደቡቡም ምኑም ሁሉም ኢትዮጵያዊ ነው። ከዛ ጋር ተያይዞ አንድ ቲክቶከር የሆነ ትሬንድ ሙዚቃ የጨፈረ ሲሰራ ሌላ ትርጉም የሚሰጠው ከሆነ እንዴት መዋደድ ይቻላል? ከባድ ነው ከሆኑ ቤተሰቦች። ከዚህ ጋር ተያይዞ ስለ ሙዚቃ ትርጉሙን አውቃል ወይ ምናምን የሚሉ ሰዎች አሉ። እናንተ ትርጉሙን የምታውቁ ከሆነ እኮ ቋንቋውን ትሰሙታላችሁ ማለት ነው፣ ታውቁታላችሁ ያንን ህዝብ ማለት ነው። መውደድ ነበረባችሁ። ሲቀጥል ደግሞ ቋንቋው ለሚሰማው ነው እንጂ ትርጉሙ የሚገባው እሷ ስለሰራች ሌላ ሰው ሰምቶ ምንም የሚፈጠር ነገር ያለ አይመስለኝም። ትግሬ ውስጥም የዘረኝነት ሙዚቃ አለ፣ አማራ ውስጥም፣ ኦሮሞ ውስጥ፣ ሁሉም ሰው ውስጥ አለ። ግን የተለያዩ ትሬንዶች ይሰሩበታል። ግን ለምን እንደዚህ ተሰራ? ጃኒ ማንንም ብሄር ሪፕሬዘንት አታደርግም።
አንድ ከዛ ጋር ታይዞ ደግሞ ስለሰራች ይሄን ያህል መኮነን የለባትም። 5000 በላይ ህዝብ ላይቭ ላይ ቲክቶክ ላይ አስቀምጦ ለምን ይሄንን ሙዚቃ ሰራሽ ምናምን ብሎ ማፋጠጥ ተገቢ አይመስለኝም። እውነት እንዴ ስንት የሚሞት አማራ ክልል የሚሞት ህዝብ አለ? ስንት መወር ይሄንን ሙዚቃ ይሄንን ራሱ እኔ ማስታውሰው ሞጣ ቀራኒዮ ከፍቶ ሲጨፍርበት ላይቭ ላይ እግዚአብሔር ምስክሬን አይቻለሁ አለ ስልኬ ላይ። አሁንም ራሱ እንትኑን ዳውንሎድ አድርጌ አይ ሰውዬ ምናምን ይያልኩ ማለት ለራሴ ተዝብት ለሌላ ዓላማ አይደለም። ኦ እንደው መጠየቅ አለበት መጠየቅ አለባችሁ ብዬ ማስበው ቀጥታ ሙዚቀኛውን መጠየቅ ነው እንጂ ተራ ቲክታከር ወይ ደግሞ አንድ ግለሰብን እንደዚህ መኮንን ብዙም ትክክለ ነው ብዬ አላስብም። እንደው ፍትህ ለሚገባ ለሚራቡ ህጻናት ለሚገደሉ ወገኖች ድምጽ የሚኮነው በዚህ መልኩ አይደለም ብዬ ነው ማስበው ከተሳሳት ጓሩኝ። ከዛ ውጪ ለአንድ ሙዚቃ ብቻ ስለአንድ ሙዚቃና ስለአንድ ቲክታከር ብቻ ማውራት ማለት ትልቁን ማህበረሰብ መወከል አይደለም ብዬ ነው ማስበው። ሶ ሰላም ይስፈን በእያሉበት ለትግሬውም ለኦሮሞም ለአማራውም ለሁሉም ፍቅር ይስጠው ፈጣሪ ሰላም ይስተውላለሁ። ከዛ ውጪ ጃኒ የኦሮምኛ ሙዚቃን ጨፈረችበት ትርጉሙ እንደዚህ እንደዚህ ይላል ጄኖሳይድ ያውጃል ምናምን ብሎ ማለት እኔ የቲክቶክ ፖለቲካ ብዬ አልፍ ያለሁ። ከዛ ውጪ አይዶ ነው ምን አይነት ትርጉም እንደሚሰጠው እነዚህ ሰዎች ቀጥለዋል። ሰላም የቲክቶክ ቤተሰቦቻችን፣ ድንች ስኳዶች ነን እና ዛሬ የተገኘነው በሀዘን ምክንያት ነው እና ያው ከታመመች ትንሽ ጊዜ ሆናታል፣ ግን ያው በአሰቃቂ ሁኔታ ነው የገደሏት እና በጣም አዝነናል እና ለመላው ኢትዮጵያውያን መዝናናት እንመኛለን። ያው ለሙዚቃ ይሄ ይገባት እንደምታውቁት እነዚህ ሰዎች ጀምሯት እነዚህ ሰዎች ቀጥሏት እነዚህ ሰዎች ባሰቃቂ ሁኔታ ረህራህ ይበሪዱ ጨርሰዋታል። ፍትህ ለሙዚቃ ለጥበብ ሪፕ ብለናል። አበሻና ወሬ ቢ ላይክ ዋት ለጠጥኳት ለጠለጣት አረ እንደፈሮት ቆይ ማይኩ ጠብቀኝ ምንድነው ሬ ኢሎኩቹ አረ እንደተፈሮ ለጠለጣት አረ ወንድ ነው ያያዩት ነበር እኮ ተደብቄ ወንድ ነው ቋንዲ አናቷ ለጠለጣት ወንድ ነው ማርያምን ወንድ ነው ግን ማን ነው ቋንዲ ወደ ኋላ ሊመልስ ዮኒ ግን ማን ነው እንነው ቋንዲ ለሱ ቋንዲ ጠብቀኝ ማይኮ ግን ማን ነው? ቆይ አብሪሎ ግን ማን ነው? አንተ ማን ነው የደበቀ? ሲስተር ነው አይሊለ ከወንድ ጋር አጥር ስራ ላይ ገባበውላት አቸኩሉ ስንል በምክንያት ነው። ተው አቸኩሉ አንዳንድ ሰዎች ለወሬ ማቸኩሉ ይለጥለጣችሁ ግን እናንተ አበግዘበት ነው ልክና አረ ምን ማለት ነው ከረማም ከዳየን አረሰው ከኢትዮጵያ ዝም እንዳለ ኮሜዲ ሆኗል። እንዳለ መሬት አትርገጡ መሬት መንቀጥቀጥ ሊመጣ ይችላል። እንደዚህ የተጣደ ነገር እንግዲህ ተጎንብሶ መጥቶ ጭንቅላቱ ላይ በነገራችን ላይ እዚህ ጋር ነገሩን ለማጥራት ነው። በውስጥ የሚወራው ብዙ ነገሮች ስላሉ ነገሩን ለማጥራት እዚህ ጋር የምትመለከቱት በግራ በኩል ዘመንፈስ የእሱ የወንድም ልጅ ማን ነው የአወት
በተለይ ዘመንፈስ ጋር ይቅርታባ ብለው ምን ተብለው ከዮኒ ቬጋስ ጋር ምንም ነገር ችግር እንደሌለ ከፓስተር ቸርነት ጋር ምንም ችግር እንደሌለ ዮኒ ቬጋስ የሰላም አምባሳደር እንደሆነ ፓስተር ቸሪ ደግሞ ያው ፓስተር ነው የማስታረቅ የትዳር ጉዳይ ላይ ብዙ የሚሰራው እንድማችን ነው በጣም እናከብረው ማለት ነው ስለዚህ እነሱ ሰላም ለበፍጠር የሄዱበትን መንገድ ይው ይሄው ፎቶአቸው ላይ ስቀው ፈታ ብለው ያሉት ነገር አለ ግን አሁንም የምናየው ምንድነው ሶሻል ሚዲያ ላይ ፍትህ ለሄቨን የሚባለው ነገር ምንም ማለት አለበት መቀጠል አለበት ፍትህ ለሄቨን አድርገን ፍትህ ከመጣ በኋላ እነሱ የሚፈልጉት ነገርን ማድረግ የሚፈልጉት ነገር በቤታቸው በጎጆአቸው ያለው ማድረግ ይችላል ስለዚህ ይሄንን ነገር በማስረጃ በፎቶ አምጥቼም ነግራችሁ እውነት አስላለ እኔ ያለው እውነተኛ ማስረጃ መናገርም ምንም ማለት አልፈልግም ባለተዳሮች ፓስተር ቸሪን ተማምኖ መጣላት እንዳለባቸው ነው የሚሰማ እኔ ምን አገባኝ ታረቁ ተጣሉ ጉዳይ አይደለም ስለነሱ ይሄ ፐርሰናል ነገር ነው ሰው በሰው መጣላት ግን ማንንም የሚደሰት ሰው የለም ግን የኡነት የኡነት እስቲ መጀመሪያ እንደሰማችሁ አይነት ፊሊንግ ነው ወይ ዛሬ ላይ የሚሰማችሁ ስለዚህ ስታስቡ ለዚህ ምናምን በፊንጣውና በማጽኗ ተደፈረች 7 አመት ልጅ ምናምን ሲባል በጣም ነው ህዝቡ ሾክ ያረገው አሁን አይምሯችንም ጆሮአችንም ቀለመደውና ምንም ቀላል አረጋው ግን ቀላል ነገር አይደለም የምሬ ነው ቀላል ነገር አይደለም በጣም ከባድ ነገር ነውና እኔ ስለነሱ ስለ እነሱ በህይወት ያሉ ሰዎች ናቸው የኖሩ ናቸው አነሰም በዛ የምድራዊ ህይወትን ጣሙንም መራሩንም ያዩት ሰዎች ናቸውና ስለነሱ ጉዳይ ብዙ አይጨንቀኝ እውነት ለመናገር ይልቁን እኔ የሚገርመኝ የሚያሳስብ ነገር ተመልከቱ የሄቨን አባትና እናት ይሄ ጉዳይ ነው ሊያሳስበን የሚገባ እንዳጭው እሺ ሰራተኛችን ዲቪሲ ደርሳት ይላል እሷም ተሞላለች እዴ እዴ አንቺ ቦብ አንቺ ስፓት እንዴ ነሽ ምንድነው መጥፋት እንደዚህ እንደዚህ ምን ተሰራላችሁ የማው ምንድነው ምን ተሰራለስ ምንድነው አንተ ጌጤ ኮረገዘች አረገዘች የኛው ነው የኛው ሰራተኛ አው እንዴ አላወከም እንዴ ከማ ማን ያስረገዛት ምን ዘበኛው ነው አሚሆነ አይ እሱን ቁጠረጥሯል ቁጥሩም ምን እሱ ይገርማል እዛው ዲቪ ደረሳት ዲቪ አረው በቃ ለተዛው ነው ትንሽ ቀን ይቀራት ወዶች ልበረ ነው አው በቃ ይኔ ትርገባች እኔ ቁሸም ይዘይ ነው የልጃባት ነው አረ በቃ የልጃባት ነው ያዘበኛው ልጅ ነው ያዘበኛው ልጅ ዘበኛ ሰጣኩ ነው እኮ ነበር ምግብ አረ ባታማ ሼር ነው ማለት ነው አኔ ምንም ብነው ማቀ ዘበኛ ያኔ ልጅ ነው ሰውዬ አማቻል ምን እንደምን እናንተ ዲቪ ደረሰ ሲባል እኮ አረ እኔ አቀኛ ነው ታቃላጅ ዘኔ ልጅ ነው ተከራከሩ ከመጀመሪያ ግዴ ሰው ልጅነች ብሎ ሲጣላ በቃ አስረግዞ ያልካለ ሰው የመጀመሪያ ሰው ብሎ የሰው በቃ በዚህን ሰዓት ለነገሩ እንደዚህ ማይል ሰው የለም ሌላኛው ጉዳይ እንግዲህ ዛሬ ባለሳሳት አራት ነው ትክክለኛ ቀን ነውና የቲክታከሮቹ እነ ጆን ዳንኤል እነ ሌሎችን ጀመር የፍርድ ቤት ቀጠሯቸው ነው ተፈቱ ብራም ይላሉ አንድ ሰው አሉን ተውትና ምን ተወሰነባቸው የሚባለው ነገር ለሰማን ይችላልን በያስባለው ቢፈቱ ደስ አይለኝም ለላቹ አይደለም የውነት ደስ ይለኛል ቢፈቱ ወጣቶች ናቸው በወጣትነት ያጠፉት ነገር ስለሆነ ይጎ ሆኖ ግን ያው ማንንም ሰው ከህግ በላይ እንዳልሆነ ማሳያ ነውና ሰላም ሰላም የቲክቶክ ቤተሰቦች እንዴት ናችሁ ሁሉ ሰላም ነው ዛሬ ለጀማሪ ቲክቶከሮች አንድ ነገር ለማስተላለፍ ነው የመጣሁት እባካችሁ በቻላችሁ ታቀም ሁላችሁም ሼር ኮፒ ሊንክ አድርጉ ምን ለማለት ፈልጌ ነው አንዳንድ ሰዎች እውቀት ከመሰብሰብ ፎሎ መሰብሰብ እየጀመሩ ስለሆነ እባካችሁ ከለም ጀምራችሁ ከእኔም አሁን ራሴን እየመከርኩ ነው ከለም ጀምራችሁ ሁላችሁም ካሁን በኋላ መጻፍ አንብቡ መጻፍ ማንበብ ሙሉ ሰው ያረጋል ደደባቱ ነው እንደዚህ ፕሬን ላይ ይወጣጩ አንወርድም አትበሉ እንደኔ ደደባቱ ነውና እኔም ጀምሬያለሁ ገና ፎሎወር ከመጀመሩ በፊት ማንበብ ጀምሬያለሁ መጻፍ አንዳንዶቹ ደግሞ በለው በለው በሉ ካሉ በኋላ
እና ባስመሰለው እንደው ማለት ነው ይላሉ አንዳንዶቹ ካልማን በቤተነሳ ነው ይሄ ነገርና ባካችሁን ሁላችሁም አንብቡ ደሞ የረሳሁት ነገር ባካችሁ ፊልተር አትጠቀሙ ባካችሁ ፊልተር በቻላችሁ ተቀመኒ ማውን ካምፓላ አትጠቀሙም በፊልተር ምክንያት ብዙዎቻችን መለየት ያቃተን ስለሆነ ባካችሁ በቻላችሁ ተቀም ሜካፕም ሴቶች ሜካፕ አትጠቀሙ ወንዶች ደሞ ፊልተር አትጠቀሙ እና ይሄን ለመናገር ነው የመጣሁት ይሄን መልእክቴን ሼር ሼር አድርጉልኝ ቴንክ ዩ ያማልከ ነው ከባድ ነው ቻሌንጅ ኦኬ በጉልበቷ ማንሳት ነው ረዱኬ መቀባት ወፍራም ሰው አስተያየቅም እርግጠኛ ነኝ ተነሳ ይኸው ሁለት ሶስት አራት አምስት ሽን ነገር ሞክሩ እስቲ እናንተ እጃችን ግን የሰውነታችንን ባላንስ እንዴት እንደሚጣበቅልን አያችሁ እጃችን ተከሳክሶ ባላንሳችንን ባይጣበቅ ወፍ እስቲ ቺን ቻሌንጅ እናንተን በያላችሁበት የሆነ ጀማ ጋር ሰብሰብ ብላችሁ ሞክሩ አላ ሉላ አልተቻለችም በቃ በዚህኛው ሁድ በቃ ያላየነው ነገር የለም በቃ ከዛ አስጨፍረኝ በስተመጨረሻ ሉላ ወሰወሰት ጭፈራ አልፈቷትም እዚህ ጋር እንደዚህ አይነት ቪዲዮ ከዚህ በፊትም ቀርጿት ነበሩ አይ እኔ ይሁን እነሱ በራሳቸው ጊዜ እንደዚህ ፈታ አድርጉ ግን ተው ካሜራማኖች አሁን ያየነው አይነት ቀረጻውን ከዚህ ቀደምም እኮ ሉላን ከኋላ ቀርሶ ሲያጋልጧት እንደነበረ ተመልክተናል እንዴት ነው ነገር ይሁን ሉላ እኮ ነች መግዲም አልተቻለችም ሙዱን ቤቢስ ባሁን በዚህኛው ሳምንት በቃ ሌላ ታሪክ ነበር ከቲክታከር ሆኗል በቃ በሙሉ ስራቸው ማለት ይቻላል ለኮንታሬና እንደው በዚያ ትይዱ ወደዚህ ኮንታ ነው የሚያስገቡ ወደዚህ አናን ታሪክ ቃል ኪዳን ጥበቡ አናን ታሪክ ሰላም ተስፋዬ ባዩሽ ከበደ ሰላም ተስፋዬ ማህደር አሰፋ ለጻዮት አበበ ማህደር አሰፋ እድል ወርቅ ጣሰው ሩታ መንግስታብ መሰረት መብራቴ ናርዶስ አዳነ ማራማዊት አባተ ሳሮን አየልኝ ብቻው ምንን አስመልክቶ ነው በትወና ነው በምንድን ነው ትወናም ሆነ በምንም እኔ ከመሲ በላይ ማንንም ሰው አልመርጥም እናንተ እስቲ ከነዚህ አርቲስቶች ማንን ትመርጣላችሁ ኮሜንት ላይ እስቲ ያሳውቁ ሰንት ኮርዲስ ተቀደረባችሁ 6 ኮርዲስ ተቀደረብን ግን በጣም አዛን እሺ በቃ ልውጣ ሰዓት የለኝም ያለ መሰላል ነው እንደምትወጣው ተረጋጋ እንጂ እንዴ ያለ መሰላል ነው የምወጣው ችግር የለውም በቃ ያሳስብ ያለ መሰላል ስፓይደር መንገሻ ስፓይደራችን በለው በቃ ሰዓት ስለሌለኝ ነው ወጥቼ በቃ ጠገና አርጌ በውሃ አጣብቄ ልውጣ ማለት የምን ሆኖ ነው A few moments later ሲጀመር ፊትና እቺ ህፃን እንዶ ዝምራ አባይ ዘምብ ቆሳ ነው እቺ ዝምብ በል ምን አባታ ነው ዝም እዚ ተቃለ ልጅ ያለው የአቢ ጓደኛ ና የፃኑ ጩጬው አንተ በዚህ እርሜ ምን አራ ወይሩ ነው ምትዋጨው ምንድነው ይሄ ምንድነው ታራ ላይ ማጨውተው
ልጆቹ ጣራ ላይ ነው የሚጮቱት ለማለት ነው። በአስራ አንድ ዓመት ጣራ ሰራለሁ ብለህ ትመጣለህ? ገግመ ገገማ ህፃን ውጣ፣ እንዲህ በጢፍ ዳይፐር አውልቅ። መጀመሪያ ትንሽ ዝና አባ ይዘም ያለክስ ጭንቅላት ቢፈለፈል አንድ አክሱም እና አንድ ላሊበላ ይወጣው። ደርግ ሊወድቅ ሲል የሽኝት ፕሮግራሙ ላይ እየቀለድኩትን ቀልድ አሁን አንተ ተቀልዳለህ። ሁሉ ጸጉርን በጺም ሂሳብ የምትቆረጣለህ። የተቀለደውን ሁሉ በራሳችሁ ትተረጉሙና ፍዳችንን ታበሉናላችሁ። ስቴጅ ላይ ነኝ፣ ጥይት መታኝ። ግን ዘፈኑ እስኪጨርስ ድረስ አላቅም ነበር። አታግማማዋ አሪፍ ሄደ። አዎ መጨረሻ ላይ አግማማዋ በጥይት ተመታ። ከበር እኮ አይደለም የተመታው፣ ግዛቸው ነው ቢወበር። የሳክስ ጥግ ትጠላላችሁ እንዴ? በጥይት ተመቱ። እንዴት ሄሎ፣ እንዴት ነሽ? እንዴት ነሽ የኔ ፍቅር? አለን ሲኦል ወስድሽ አስቤ ነበር። ሲኦል ገነት እንድታደርግላቸው የት ነሽ? እየጠበኩ ነው። በቃ የሌለ ዘንጭ እየመጣሁ ነው የኔ ፍቅር። በቃ እየመጣሁልሽ ነው የኔ ማር። መጣሁ። ወረረረ ገነት እንድታረጊልን አላለ? ቤተሰቦች የዛሬ ቪዲዮቻችን ይህን ይመስላል። ቀጣይ እንገናኛለን።